ሰላም እንደናችሁልኝ እግዚአብሔር ሰላም ጸጋ ይብዛላችሁ ባላችሁበት ተፈቃው ቸርነት ምህረቱ አይለየን እንዴት ናችሁ ደህና ናችሁ ወይ ዛሬ የሻይክ ጣልጣላን ተምቃለን የሻይክ ጣላችን ጣላ ምጣምቀው እስቲ ምን ተጠቅመን ተምቃለን አብረን እንይ ኔ በአምስት ሊትር ጀሪካን ነው ምጣምቀው ያው ሙቀትም ስለሆነ ውሃ ያስፈልገናል አንድ ሲኒ ስኳር እንደፈለጋችሁ ነው ስኳር ማብዛትም አለ ማብዛትም ትችላላችሁ ሲበዛም ችግር የለም ሳይንስም በመጠኑ ሲሆንም ችግር የለውም እኔ ስኳር እንድኖረው ስለምፈልግ ሶስቴ ሲኒ ቡና ሲኒ እንደዚህ ሶስቴ ቡና ሲኒ ስኳር ማለት ነው አምስት ሊትር ከዛ ቶሎ እንዲፈላል ስለምፈልግ አንድ ሾርባ ማንካ እርሾ ሻይ ቅጠል ፓውደሩን መጠቀም ትችላላችሁ ይሄ ወረቀቱንም መጠቀም ትችላላችሁ እኔ ግን ለወተት የምንጠቀመውን ይሄንን ነው የምጠቀመው ሻይ ቅጠል ሁለት የቡና ሲኒ በትልቁ ማለት ነው ለአምስት ሊትር ስኳሩ በደንብ እንዲዋወድልን ከዛ ወደ ጀሪካናችን እንጨምራለን ያው ሞምታል ካሁኑ ማፍላት ጀምሯል እና ጀሪካኑ ላይ ሲታረጉት ምክንያቱም በጣም ስለሚፈላ ጀሪካኑን ቀስ እያላችሁ መክፈት ነው እንጂ ሊፈነዳም ይችላል ሊረጭባችሁ ይችላል ቀስ እያላችሁ ያው ጋዝ ይፈጥራል ይፈላል በጣም ይፈላል ላላ አርጋችሁ ዝግት በጣም ጥብቅ አርጋችሁ አትዝጉት እስቲ ወደ ጀሪካኑ ጨምሬ ልምጣ ይሄ ወደ ጀሪካኔ ጨምሬ መጥቻለሁ ከዚህ በላይ መብላት የለብኝም ከዚህ በላይ ከሞላሁኝ ሲፈላ ጋዙ እንትን ያረጋግና አስቸጋሪ ይሆናል ለመክፈት ማለት ነው በጣም አላጠብቀውም እንደዚህ ዝም ብዬ አየር እንዳይወጣ ብቻ ከዛ ሲከፍት ደግሞ እያየሁኝ ቀስ እያልኩኝ ከፍታለሁ ማለት ነው እንገናኛለን ስፈላ አብረን እንጠጣለን ያለ ተጠብቁ ይሄ ወደዚህ የጣላችን ፈልቷል አሁን ቀስ እያለን እንከፍታለን አስተንፍሼ ነበረ ምክንያቱም እንዳይፈነዳብኝ ብዬ ሽታው ደስ ሲል
ይሄንን ይመስላል ማለት ነው። ለውሃ ጥምራሱ ያገለግላል። ይሄው ካለሩ እንደዚህ እንደምታዩ ያምራል። ጣሙም ደግሞ ትወዱታላችሁ። በየቦታችሁ አሁን በዚህ በሙቀት በጣም ያገለግለናል። ብዙ ጊዜ ውሃ ጠጥተን ውሃ ጥም አይቆርጥልንም። ውሃ እንደዚህ በመሆንበት ሰዓት ይሄንን እንደዚህ በቀላሉ እየሰራን በየቤታችን ብንጠቀም በጣም ጥሩ ዘዴ ነው ማለት ነው። ጠላ ነው የሚመስለው እንደዚህ እንደምታዩት ነው።